ተወደደ ነበር ስራችን ተፈልገ ነበር ያገር ግን 6 ወር እንደጨረስ ግርግር ነበር ኃይለ ሥላሴ የማውረድ ደርግ መግባት ስለነበረ በዛ ሰዓት ግርግር ታወኑኛ አልፈልግም ወደ አዲስ አበባ መመለስ ፈልግ የዛ ገልጄ ደግሞ እዛው ቀሩኛ ወደ ዝምጣ ባታ ሙዚቃውን ተቆሉ አልተውም ምክንያቱም ገና ከህፃነት ጀምሮ በቤተ ክህነት እየዘመረ ነው ያደገው በሙዚቃው ዓለም ደግሞ ከ1956 እስከ 1966 ዓመተ ምህረት በቋሚነት በሙዚቃ ዘልቋል አሁንም ቢሆን ደግመን ደጋግመን ብንሰማቸው የማይሰለቹ ስራዎቹ ወደ ኋላ መለስ ብሎ እንዲያይና በተገኘው አጋጣሚ እንዲዘፍን አድርገውታል ከተወሰነ ጊዜ አዲስ አበባ ቆይቻለሁ እንዳልኩሽ እነዚህ ትግርኛዎች ምናምን ድርሰት እየጻፍኩ ነበር በግሌ ማለት ነው የትም ባንሳል ገባ ከዛም ቀጥሎ እነዚህ ከሰራው በኋላ ያው አስመራ ሄድን ከግርማ ጋር ተገናኝተን ሄድን ከዛ በኋላ እንደተመለስኩ ወደ ኦፊስ ስራ ነው የገባሁት ምክንያቱም እንደተመለስኩ ባህል ሚኒስቴር ወደ ሙዚቃ እንድገባ ነበር የጠየቀኝ እኔ ግን ያኔ ወደዛ ፕሮፌሽናል ገባሁ በሙያዬ ወደ አካውንቲንግ ነው የገባሁት ትምህርት መች ተመለስክበት አሁን አቋርጠህ ከጎንደር ኮሌጅ ከተመለስክ በኋላ አቋርጠህ ነው ሙዚቃ የጀመርከው መች ነው የጨረስከው ትምህርት እንዴት ጨረስክ እንዴት ራስ ሆቴል እያለሁ ነው የጨረስኩት እዛ እየተማርክ ነበር ራስ ሆቴል ሆኜ እማር ነበር እዛ ኮሜርስ ሙዚቃውን ብቻ አይደለም እሱን እየሰራ ምክንያቱም አንድ ነገር መያዝ እንዳለብኝ ይሰማኝ ነበር ለቤተሰቦቼ እና ትምህርቴን አላቋረጥኩም ወደ ኮሜርስ ገብቼ እየተማርኩ ነበር በማታ ነው የጨረስኩት ወቅት ደግሞ በጣም ታዋቂ ሆነ ነበር ብዙ ተወዳጅ ዘፈኖች ነበሩ እንዴት አስጨከነ ሁኔታዎች በዛን ጊዜ ሙዚቃ ለመስራት ለኔ ምቹ አልነበረም ሙሉ በሙሉ ስለዚህ የነበረ አማራጭ ወደዛ መግባት ነው ህይወቴንም ያቆየሁት በዛ ነው ነው ምለውኔ ምናልባት ወደ ሙዚቃ አካባቢ ሄጄ ቢሆን ኖሮ ምናልባት ሌላ እድል ሊገጥም ይችል ነበር ብዙ ሰው ግን ባህታ የሰራቸውን ስራዎች በመስማት ለምን ሙዚቃ እንዳቆንክ በጣም ይጠይቃል ለምንድን ነው ትክክለኛ ምክንያትስ ምን ይሆን ትክክለኛ ምክንያቱ ምቹ ሁኔታ አልነበረም የተመቻቸው ሙዚቃ ለመስራት የሚያስችል ምቹ ሁኔታ አልነበረም በወቅቱ ለኔ እና በወቅቱ ትክክለኛ ምርጫ ነው የወሰድኩት ነው ማለት ነው ባታንም እኔ ሳቀው በስራው መጀመሪያው ወጥቶ እና ስራው ለምን ከነቀለም ሆኖ ነው ሙያው ላይ የገባው
ለህብረተሰቡ ማስተዋጽኦ ያደረገው ከኔ ቀደም ብሎ በሚያደርገው አስተዋጽኦ እኔ እንደ ህብረተሰቡ አድማጭ እንደነበርኩም የሱም ስራዎችም ደግሞ በሙዚቃ መሳሪያ በመጫወት በጣም አድንቄው በፊት ነው ያወቁት እሱ ሳያውቀኝ እሱም ደግሞ እንደዚህ ሊሆን ይችላል እኔ በመሰራቸው ስራዎች ሊያውቀኝ ይችላል እንዲያ ሊያደንቀኛልም ኦዝሪናም ተፈሪም ነው ሊል ይችላል ስለዚህ በእንደዚህ አይነት ያወቁት ይያለው አሁን መጨረሻ ላይ ነው 97 ዋቢሸበሌ ፒያኖ ባር ውስጥ ሲሰራ በሆቴሉ በፊት የነበረው የድምጽ አወዳደር ያለው እኔም ጋር አሁን ከብዙ አመት ከ20 አመት ወይ አብረን ሲመጡ አብረን ሲሰራ ያንን ድምጽ አግኝቼ ለመስራት በጣም ነው ደስ ያለኝ በነገራችን ላይ ባህታ አሁንም ጥሩ ባንድ ቢያገኝ ጥሩ ስራ ላይ ሳይም ቢሰራው ነው እና የነሱን ለማየት እኛ እንጓጓ ነበር እንደነሱ ለመሆን እንጓጓ ነበር ባህታ አንድ የራሱ ሙዚቃ ዘፋፍን ዘዴ ነበር የራሱ ድምጽ ነበር ባህታ መልኩም ባታዩ ሙዚቃው ስታዳምጪ ልትለይ የምትችል አይነት ሰው ስለነበር አልሰራና የራሱ ሙዚቃ ስሜት እና አካይ ስለፈጠረ አንድ ታሪክ በሙዚቃ ሂደቶች ላይ ፈጥሯል በራሱ ማለት ነው እና እንግዲህ ትልቅ ምናደንቃቸው ጥራውን ገሰሰ አይነት ታላቅ ተፋኝ በራሱ ልብስ በራሱ ይሆን በራሱ ያደግ ሄደ ባታ የዛናሪት መከተል ሳይሆን ግን የራሱ አቅጣጫ የራሱ ከታውች ራሱ ሙዚቃ ስንትና ዘፋፈን ይዞ ሄደ ሰው ማለት ሌሎችን ዘፋኝ እንደዚህ ራሳቸው ይሄዱና ጥሩስም ያበረከቱ ጥሩስም ያጠፉ ብዙ ተከታ ያፈጠሩ ሰው ስለዚህ እንዲያነሱ ሰዎች ያው ብዙ ጊዜ ያው አንድ ነገር ጥሩ አልፎልና ታላጣሽው አካል አሁን በልብ ላይ እንዴት በቃ ይሄን ሲቲ ማንኛውም የሚገልጸው ነው ማለት ወደ ታዋቂነት እየተለወጠን ስለ ነገሮች ስንተሰ ምን አሰኝቶት ነው ይሄ ነው በቤቴ እውነት ነው ታያለሽ ባታም ይدرس ነበር ባታም እንደዚህ ሙዚቃ ይدرس ይችላል ነበር ይدرسል አን ያስታውሳለሁ አንድ ድሮ ያለፈ አንድ ኤልፒ ላይ እሱ ሰቶች በመሳሪያ ብቻ ተቀረባበሩ ይሰራው አለ ሲዴማ ነበር እና ወጥ እሱ መደረሳቸው ዘማቸው ደግሞ ላ ቪዲዮ በተለይ ወደ ሀረር ጉዞ የሚለው ሴባ ተፈራይ ደረሰው ተመሰለኝና ያ ባታ ዘፈነው ላ ግሩም ነበር
አግብተሃል ልጆች አሉ እስቲ ስለ ቤተሰብ ንገረኝ ቤተሰብ እኔ ቤተሰብ አለኝ ጥሩ ትዳር አለኝ ሶስት ወንድና ሁለት ሴት ወልጃለሁ እንደውም በሴቶቹ በኩል አያት ሆኛለሁ የአራት ልጆች አያት ነኝ በሴቶቹ በኩል በሁለቱ ሴቶች ልጆች ደስ ይላል ከልጆች ውስጥ ያንተን ሙያ መከተል የፈለገ ወይም ያንተን እግር መከተል የፈለገ የለም ልጆቼ ሁሉም እንዳጋጣሚ ሆኖ ሙዚቃ በጣም ነው የሚወዱት ነገር ግን እኔ በዛ እንዲቀጥሉ አልገፋዋቸውም እውነት ለመናገር እንዲማሩ ግን የተቻለኝን ያህል ጥረት አድርጌያለሁ ተምሯል ጥሩ ትምህርት ቤት ነው የተማሩት በነበረኝ ደሞዝ ደግሞ ለነሱ መስዋዕት ከፍያለሁ ማለት ይቻላል ባታ ወደ 60 የሚጠጉ ዜማዎች ለህዝብ አበርክቷል ከዚህ በተጨማሪ ጥቂት የማይባሉ ስራዎቹ ለህዝብ ሳይቀርቡ እጅ ላይ ሳይታተሙ ቀንስኪ ወጣላቸው ድረስ እየጠበቁ ይገኛሉ ሁኔታ አልሳካ ብሎ ነው እንጂ እንዳውም አሁን እየፈልገው በሙሉ ስራዎቼ እንደ ኮሌክሽን ለታሪክ አንድ ላይ አድርገን ግርማ አሁን ከበረታ ሞቲቬት ያረኩ ነው ያረኩት ነው ለመስራት አሻራልኛው እስካሁንም ስላልተሳካልኝ ነው እኔ እንደምፈልገው ሁኔታዎች ስላልተመቻቹ እንጂ አንድም ቀን እንዲያው ከሙዚቃ ተለይቼና ሳላስብ ቀርቼ አለቀ አንድም ቀን አሁን ያለው ሙዚቃ እንዴት ትመለከተዋለ አሁን ሙዚቃ ጥሩ ይሰራሉ ሙዚቃ አድጓል ተመሳሪያው በተለይ ሌላ ሆኗል ብዙ ጥሩ ጥሩ ድምጻውያን ይሰማሉ ሴትም ወንድም ይሰማሉ በእውነት እና በጣም እድገት አለ ብቻ ምንድነው አሁን ያለው ችግር አሉ በራሳቸው ይወጡ አሉ ብዙ ብዙ ማደንቃቸው ሴቶቹ ከወንዶቹ ግን አንዳንዶቹ ደግሞ በሰው ድርሰት ብቻ ራሳቸውን ለማስተዋወቅ የሚሞክሩ ጥሩ ታለንት ያላቸው ነገር ግን የራሳቸው ያልሆነ ይዘው ወደ ገበያም ይመጣው አሉ እነሱን አልደግፍም ነገር ግን በችሎታቸው ግን አድንቃለሁ የባታ የሙዚቃ ህይወት በጥቂቱ ይሄንን ይመስላል ሳምንት በሌላ የሙዚቃ ሰው እስክንገናኝ ሰላም ሃሎ ሃሎ አሁን በዛን ዘመን ምንድነው ስልክ ተለወጠ ሲል በቃ ይሄ የሙዚቃ ኢንትሮዳክሽን አድርጎ ነው ያው አሁን ተጠቀመ በዛን ሰዓት ደስ ለምን ማንም አልተገመው እና ሃሎ ሃሎ ደስ ይላል ሃሎ ሃሎ Thank you.